አንተን መከተሌ ነፍሴ እየፈለገች በወንጌል ብርሃን ልታቀና ተመኘች። ግን ይሄ ስጋዬ ካፈር ማንነቴ እንቅፋት ሆነብኝ በረከሰ ምኞቴ ያጠረ ጉልበቴ። እስኪ ንገረኝ ባጠፋው ጥፋት ትኮንነኛለህ ወይስ ይቅር ትለኛለህ? ካፈር አበጅተህ በትንፋሽ ሕይወት የዘራህብኝ ሁሉን እንድገዛ ሙሉ ስልጣንን ለኔ የሾምከኝ ይች ደካማ ነፍሴ ከስጋዬ ጋር ስታገል በደሌና ስተት በደጀ ላይ ወርቆ ሲኮበልል ጥፋቴን አይተህ በቁጣህ በበትርህ ትገስጸኛለህ ወይስ እንዳባት በፍቅርህ አቅፈህ ትይዘኛለህ? እኔማ ሰው ነኝ በምኞት ታውሬ የሀሳብ ማዕበል የምወዛወዝ ጥንካሬ አጥቼ በምድራዊ ሕይወት የምልፍዝዝ ካንተ መንገድ ርቄ በጨለማ ጎዳና ስባዝን አንተ ግን በብርሃን በበደሌ መተህ ትፈርድብኛለህ ወይስ በምህረትህ ከወደኩበት ታነሳኛለህ? ስጋ ያሸንፎት በበደሌ በወርቅ ከቃል ወጥቼ ከቤት ብርቅ በባሪያ ብለህ በምህረት ታየኛለህ ወይስ በጥፋቴ ፍርድን ትኮንነኛለህ? አውቃለሁ ጌታ ሆይ ነፍሴ ትከሳለች፣ ስጋዬ ስተት ሁሉም ታውካለች። አንተን ለማመስገን ልቧ ቢጓጓም አመፀኛው ስጋ ለቃል አይገዛም። ጌታ ሆይ ንገረኝ ባጠፋው ጥፋት ትኮንነኛለህ ወይስ ይቅር ትለኛለህ? ቤተ ክርስቲያን መጥቼ በፊቴ ብደፋም አይምሮዬ ግን ከክፉም አይርቅም። ወደ ቅድስ መቅደስ ገብቼ ስሰግድ ስጋዬ ጎተተኝ ወደ ሌላ መንገድ። ጌታ ሆይ ንገረኝ ባጠፋው ጥፋት ትኮንነኛለህ ወይስ ይቅር ትለኛለህ? ግን ደግሞ አውቃለሁ ያንተን ምሕረት ተስፋ ነው። ፍቅርህ በበደሌ በብዙ የሚበልጥ ነው። እንደ በግ ተቅበዝብዤ ከመንጋው ብጠፋ አንተ አትተወኝም አለኝ ትልቅ ተስፋ። ስለዚህ ጌታ ሆይ ባጠፋው ጥፋት ትኮንነኛለህ ወይስ በምህረትህ ይቅር ትለኛለህ? አላፍርም አውቃለሁ ይቅር ትለኛለህ።